ዙይ ማይክሮፎን ሚዲያ ኢዩ። ጤና ይስጥልኝ፣ እንደምን ዋላችሁ፣ እንደምን አደራችሁ። ሰላም ሰላም፣ በመላው ዓለም ላይ ያላችሁ አድማጮቻችን ሰላም ለእናንተ ይሁን። ይህ ማይክሮፎን ቲዩብ ነው። ለማይክሮፎን ቲዩብ አዳዲስ የሆናችሁ ደግሞ የሁል ጊዜ አድማጮች ሆናችሁ እንድትቀጥሉ እየጠየቅን፣ ለዛሬ ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ እና ሼር ማድረግ አትርሱ እያልን እናስታውሳችኋለን። አድማጮቻችን ሰብስክራይብ ያላረጋችሁ ሁላችሁም አደራችሁን ሰብስክራይብ እንድታደርጉ እንጠይቃለን። ላይክ ማድረግንም አትርሱ፣ ሌሎችም እንዲያዩት ማለት ነው። እንግዲህ ዛሬ ለየት ያለ ፕሮግራም ነው ይዘንላችሁ መጥተን ያለ ነው። አዲስ አበባ ውስጥ ትናንትና ሲሆን የዋለው በጣም የሚያስገርም የሚያስደነግጥ ነው። ሰው እንዴት እንዳየው አናቅም እንጂ የአድዋ በዓል ሲከበር ምን እየተባለ ነው የተዋለው? የሌለ ስም ነው፣ በእንስሳ ስም ነው ሰውን ሲጠራ የዋለ። አህያ፣ ጅብ፣ በጎማ የገባች ሌባ፣ ከጠቅላይ ሚኒስትሩ ጀምሮ እስከ ከንቲባዋ ድረስ ሌላውም ህዝብ እንደ ህዝብ አህያና ጅብ፣ ውሻ እየተባለ የሚጠራበት ጊዜ ነው ደርሰን ያለ ነው። በጣም የሚያሳዝን ነው። ከንቲባዋ ደግሞ በህዝብ ተመርጣ የፈለገ አምስት ሰው የሚመረጣት የሆነ ከተማ ወክላ ነው፣ አንዱ ክፍለ ከተማ የአዲስ አበባ ነው ተመርጣ ከንቲባ ሆና ያለችው። ግን እሷ አይደለችም ከንቲባችን፣ ምንም ያልተመረጠ እስር ቤት የነበረ ሰው ይሄ ነው ከንቲባው እየተባለ አንቺ ሌባ ልቀቂ እየተባለ ነው የተዋለው። ይሄ የፈለገ ነገር ይሁን፣ እኔ ለአዳነች አበቤ ደጋፊ ሁኝ አይደለም፣ አዳነች አበቤ ለእኔ ለማምንበት ፍጹም ተቃራኒ ሆና ብሏቸው ጨርሷቸው ስትል የኖረች ነች። ግን ይባላል ወይ? ይህንን ነው እስከ መቼ ድረስ ነው ራሳችንን ዝቅ እያደረግን እየተሰዳደብን የምንኖረው? ድሮ ይባል የነበረ ጎማ ምናምን፣ ይሄ ኮድ ቋንቋ ነው። ድሮ ይጠራበት የነበረ ህዝቡ አሁንም አልቆመም ወይ ነው? ተሰብስበህ አደባባይ ላይ ወጥተህ ያለምንም ሀፍረት ያለምንም ፍርሃት አህያ ጅብ እየተባለ የሚጠራበት ጊዜ ነው ደርሰን ያለ ነው። ልቀቂ ስልጣንሽን ስትባል ነው የዋለችው። አብይ ሌባ ሲሉ ነው የዋሉት። አዳነች አበቤ ሌባ ነው ሲሉ የዋሉት። ይህንን ታዲያ ዝም ብሎ ይታያል? ይሄ እኮ ባለ ስልጣን የተጠሙትን በአቋራጭ ምኒልክ ቤተ መንግስት መግባት አለብን፣ ተረኛ መሆን አለብን የሚሉ እንግዲህ ለሌላው ተረኛ እያሉ ስለሚጠሩት ማለት ነው። ማን መጀመሪያ እንደነበረ ማን ደግሞ ተረኛ እንደሆነ ራሳቸውን የሚያውቁት፣ ግን አሁን ላለው መንግስት ተረኛ እየተባለ ነው የሚጠራው። ተረኛ እንሁን፣ እኛም በአቋራጭ ምኒልክ ቤተ መንግስት እንግባ ነው። አንዲት እንኳን ምርጫ ሳታደርግ ምንም ነገር ሳያደርጉ በአቋራጭ እንደ ድሮው መፈንቅለ መንግስት አድርገው ለመግባት ነው የሚጮሁት ያሉት። እኔ ቪዲዮ አሳያችኋለሁ። አሁን ከዚህ በኋላ ቪዲዮ አለኝ፣ ያ ቪዲዮ አሳያችኋለሁ። በጣም ነው የገረመኝ ያ ቪዲዮ ሳየው። ይህንን ቪዲዮ ሳታዩ እንዳትዘጉት። ያያችሁት ደግሞ ላላዩት ሼር አድርጉት። ይሄ ወንጀል ነው የሚሰራ ያለው። እሺ፣ የትግራይ ህዝብስ ጅብ ተብለናል፣ የቀን ጅብ ብሎ ስም አውጥቶልናል አብይ አህመድ። እሱ አልበቃ ብሎ ደግሞ ጅቡ ሲሄድ አህያው መጣ እየተባለ ነው ያለው። ዛት ሚንስ አዳነች አበቤ አህያ ነች፣ ኦሮሞ አህያ ነው ማለት ነው። ይህ ፍርጥ አድርገን መናገር አለብን። ይሄ ወደኋላ ወደፊት የሚባል ነገር የለም። እነሱ ለማለት ያላፈሩት እኛ ተርጉመን በቀጥታ ለመናገር ምንም መፍራትም ማፈርም የለብንም። እንደዛ ካላደረግን ደግሞ አያቆሙም። እነዚህ ሰዎች የሚናገሩት የሚያደርጉት ያሉትን ስህተት መሆኑ ማሳየት መቻል አለብን። ይህንን ስህተት ነው መደረግ የለበትም። በአሁኑ ጊዜ ህገ መንግስት ባለበት ጊዜ ብሔር ብሔረሰቦች ተፈቃቅደው አብረው ለመኖር በወሰኑበት ጊዜ እንደዚህ አይነት ጋጥወጥ የሆነ እንደዚህ አይነት ባለጌ የሆነ ህዝብ አሰባስበህ ባንዲራ ህገወጥ የሆነ ባንዲራ አልብሰህ ይሄ ነው ከንቲባው ውረጂ፣ በጎማ ጫማ መጥተሽ። እኔ ጎማ ጫማ አድርጋት የት እንዳየዋትም አናቅም። ይሄ ግን ኮድ ነው ነው የምላችሁ። ድሮ ምን ተብሎ ነው የኦሮሞ ህዝብ ሲሰደብ የነበረ? በቦቲ እኮ ነበር የሚሰደበው። እኔ ጨርሻ አልናገረውም። ይሄ በጣም ስለሚዘገጥ ስለሚያስጠላኝ ማለት ነው። ይህንን ነው የሚሉ ሲሉ አቶ የዋል እኮ ትናንትና ተሰብስበው ያለምንም ፍርሃት አብይ አህመድ ወዳጁና ጠላቱ ከማን ጋር ወዳጅነት ማድረግ እንዳለበት ያልገባው ይህንን ጠቅላይ ሚኒስትር ነው። እኔ በእውነት ገደል እየከተቱት እንደሆነ እነዚህ ሰዎች አማካሪዎቹ፣ እነሱ ይደግፉኛል ብሎ የሚያስብ ከሆነ በትናንትናው ካልተማረ ለምን ጊዜም ቢሆን አይማርም። ከአንተ ከምታምንበት የወጣ የራቀ ያንተን ስልጣን ተጠቅሞ ጠላቱን አጥፍቶ ጠላት የሚለውን ያው የትግራይ ሰራዊት አለ አጥፍቶ አንተን ደግሞ ፈንግለው ስልጣን ሊይዝ የሚፈልግ ሰው ነው ደግፈ የምትሄድ ያለው። ግን ይህንን በፍላጎት ስለሆነ ጠቅላይ ሚኒስትሩን ብዙ አማካሪዎቹ ያው የነሱ ስለሆኑ ከደህንነት ሰራተኞች ጀምሮ
ኢሳያስ አፈወርቅም ከነሱ ጋር ወግኖ ስለሆነ ያለው ያለ ኢሳያስ አፈወርቅ ደግሞ ምንም እንደማይደረግ ስለምናውቀው ወደ ሄደው ይሂድ ብለን ለአሁን እስቲ ወደ ቪዲዮ ላሳልፋችሁና የራሳችሁንም አስተያየት ስጡበት። ይሄንን ነገር ላልሰሙ እንዲሰሙ ሼር አርጉት። በተለይ ደግሞ የኦሮሞ ህዝብ በደንብ እንዲያየው ፈልጋለሁ። ይሄን በጣም ያን የሚያናድደኝ ነው። የፈለገ እንደነገርኳችሁ እኔ ለአዳነች አበበ የኔ አመለካከትና የአዳነች አበበ አመለካከት ቀንና ማታ ነው፣ ጨለማና ብርሃን ነው፣ ይለያያል ማለት ነው። ብላክ ኤንድ ዋይት። ግን አንድ ሰውን አምጥተህ አህያ ብለህ ስትጠራው መዋል አደባባይ ላይ፣ ያውም ተመርጣ ስልጣን ላይ ያለች ሴትዮ፣ ይሄ ነውር ነው፣ ነውር ነው፣ ጽያፍ ነው። በምንም ተአምር መባል የለበትም በአሁኑ ጊዜ እያልኩኝ እንግዲህ የሚቀጥለውን ቪዲዮ እንድታዩ ጋብዛችኋለሁ። ቪዲዮውን አይታችሁ ግን ዝም ብሎ መተው አይደለም፣ ሼር አድርጉት። ይሄ መባል የለበትም ብላችሁ ደግሞ መውጣት አለባችሁ። የኦሮሞ ወጣት ቄራው የት ነው ያለው? አሁን ወጥተህ ለምንድን ነው እንደዚህ የሚባለው ብለህ ግልብጥ ብለህ ለምን አትወጣም? አዎ ብዙ ቄራው ታስሮት በየወህኒ ቤቱ የማቀቀ ነው ያለው። ግን ውጭ ያላችሁ አሁን ከለቀቃችኋቸው እነዚህ ሰዎች ነገ ጠዋት ሌላውንም ነው አዲስ አበባ የእኛ ነች ነው የሚሉ ያሉት። እኔ ብሔር አይደለም አሁን ምጠራ ያለሁት፣ ኤሊቶቹ የአዲስ አበባ ኤሊት፣ የአማራ ኤሊት ፊንፊኔን አዲስ አበባ ፊንፊኔ ተብለው እንደምን ተጨመረ ብለው የሚቆጣ ነው የሚናደድ ነው። ትክክለኛ ስሙ የመጀመሪያው ስሙ እኮ ፊንፊኔ ነው። ፊንፊኔ የነበረውን አዲስ አበባ ብለህ ለመቀየር ያልከበደ አዲስ አበባ ብለው ያለውን ወደ ድሮ ስሙ ይመለስ፣ ወይ ደግሞ አብሮ ሁለቱን ይጠቀም ሲባል ለምን ትከፋለህ? በጣም እኮ የሚገርም ነገር እኮ ነው። በሌለ ነገር እኮ ነው የሚናደዱት። መሆን የሌለበት ነገር ነው። ግን አሁን ይህንን እያልኩኝ አድማጮቼ፣ እስቲ ወደ ቪዲዮውን ላሳልፋችሁና እናንተ ደግሞ ምን እንደምትሉ የራሳችሁን ጨምሩበት እያልኩኝ ወደዛ ላስተላልፋችሁ አድማጮቼ።